ክብራትና ክብራን ተመልካቾቻችን ሰዓቱን ተበቀን ማብሪያ ማጥፊያ ፕሮግራማችን ጀምሯል። እኔ ላፒስ ነኝ ፕሮግራም ማብሪያ ማጥፊያ ቴሌቪዥን ጣቢያው ደግሞ አርቲስት ቲቪ ነው። እንደተለመደው ዛሬም እንግዳ ይዤላችሁ መጥቻለሁ። የዛሬ እንግዳዬ ጎበዝ ድምጻዊ ነው። ቆይቷል ከጀመረ ሙዚቃ። አሁን ግን መጨረሻ ላይ ወጣው ሙዚቃ ብዙዎቻችን ወደነዋል። ፍንዳታ ፍንዳታ ዱርዬ ዱርዬ ይለናል። ማይኪ ሸዋ ከጎኔ ነው። ማይኪ እንዴት ዋልክ? አባት እንዴት ነሽልኝ? ፍንዳታ ፍንዳታ እንዴት ነው? በጣም ቆንጆ ነው ይመስገን ነው። የኛ ድቤ ላይ ነበር ለይ ፍንዳታ ነው። የማያ ያንተ ወይስ እኔ? በስንት በቀረ ያስኩትን? አይ በሁላችንም ነበር ያው። አዎ ኬ 50 ምናምን ይባል ነበር። አዎ ኬ 50 በጣም የቆየ ነው። ወደ እናንተ ይሄዳል። ያው ነው እኮ እንትን አለ ቃሉ የመጣ ይመስለኛል። ኬ 50 የሚባል አንድ ጋዝ ነገር ነበረ እና እሱ በጣም ይፈነዳና ያስቸግር ነበረ። ከዛ ወጣቱም በጣም እየፈነዳ ሲያስቸግር ከአምሳ ወይ ፍንዳታ ይሉት ነበር። አንተ ልጅ ነው አታቀም ያኔ? አዎ የነበር ምናልባት እናቴ ወድ ውስጥ በዚህ ልብስ ያለ ላጋል ተካል ቅድሜ ስንት ነው? አሁን ወደ 28 ገብቻለሁ። 28 ምን አሞት ነው ደሜ የማይሄደው? ስታቀኝ 16 ነበርኩ መሰለኝ። እሺ ለማርዮ ማርባቻች ከቢግ ጋዘር ያለ ቆይታ እናደርጋለን። እስቲ ቆየት ብለን ወደ ኋላ መለስ ብለን አንዳንድ ጥያቄዎች እናነሳለን። ሚኬ ሙዚቃ እንዴት ነው የጀመርከው? ሙዚቃ እውነት ለመናገር እንደ ብዙ ሰው በልጅነት አይደለም የጀመርኩት። እኔ ቆይቼ ነው የጀመርኩት። ያው ቤተሰብ ውስጥ ሙዚቃ የሚባል ነገር ስለማይሰማ እድሉን አግኝቼ 10ኛ ክፍል ምናምን ስወድቅ እንደ ድንገት ስልክ ምናምን ተሰጠኝ። ወድቀ 10ኛ ክፍል? አዎ ከዛ ጀምሮ መጀመሪያ እንግሊዘኛ ዘፈኖች ከዛ አማርኛ እያልኩ ምናምን ነገር መስማት ጀመር። ወዲያው ነው በቃ ሙዚቀኛ መሆን አለብኝ አልኩ። ወዲያው ነው የጀመርኩት። የሚገርም እድሉን እንዳገኘው ወደ ነካሙዙ ጋር ምናምን በቴክስት ፌስቡክ ስልክለት፣ እሱም ጥሩ ሰው ነበረ። ለምን አንገናኝም ምናምን ነገር አለኝ። የሰራሁትን ላኩለት። አይ አሪፍ ነው እንደዚህ የሚሰራ ከሆነ ተስፋ አለ ምናምን አለኝ። ከዛ በኋላ ራሴን እያስተካከልኩ ድምፅም እየሞከርኩ ምናምንታቸው መጨረሻ ዱርዬ ላይ ደርሳል። አሁን ዱርዬ ላይ ከዚህ በኋላ ምን እንደሚፈጠር ዋናውን ነካው ዱርዬ። በነገራችን ላይ የፍንዳታ ፍንዳታ ዱርዬ ሀሳቡ እናንተ ምናልባት ብዙ ሰዎች እንደሚያስቡት አይደለም። እንደውም በጣም ፖዚቲቭ ሳይድ አለው። ዱርዬ የሚያፈቅራል ነው ሀሳቡ። ማፍቀር ይችላል አይደለም? ትክክል። በጣም እሺ፣ ወደ ኋላ በደንብ እንመለሳው። እሺ እንግዲህ በጣም ትልቅ ሆኜ ነው ሙዚቃ የጀመርኩት ብላለሁ። አዎ ቆይቼ ከተዋወቅን እንግዲህ ሙዚቃ ከጀመርኩ በኋላ በቃ እንደውም ከጀመርኩ ከሁለት ዓመት በኋላ ነው የተዋወቅን። የመጀመሪያ ሙዚቃ ነው ነበር? የመጀመሪያ ሙዚቃዬ ልክ 10ኛ ክፍል ወድቄ ቅድስተ ማርያም እየተማርኩ ነው ፈርስት ይር ነበርኩ። በማረግ ተመርቄ ነው የሚመስለው አባባል 10ኛ ክፍል። አዎ በማረግ ነው የተመረቅኩት። ክላስ ባልገባ የመጀመሪያው የዛን ጊዜ አካባቢ ነበር እና ቅጣት ሚል ዘፈን ነው ራሴን ግጥሙን የጻፍኩት። ራሴን ሙዚቃውን የሰራው እንደ ድንገት ኤፍኤል ምናምን የሚባል ሶፍትዌር ነበር ጓደኛዬ ምናምን አሳይቶኝ ቤት ውስጥ ሰርቼ ከዛ ነው ካሙዙ ጋር ሄጄ ዶክተሬ ጋር ሪከርድ አድርጌ የሰራሁት ዘፈን የመጀመሪያው። ያው አሪፍ ነው። ሰዎች ተቀበሉ ግን በዛ? አዎ ቢያንስ ትምህርት ቤት መጀመሪያ ታውቂበታለሁ። አዎ አኬድ ቀይር ያለው እ ፓርቲ ይሰራል በለው ቀላል ያልገባሁበት ቦታ ጠይቀኝ። እንት ብዙ ቦታ ይጃለው በእነሱ ጊዜ እንደውም ብዙ ሙዚቀኞችን ተዋውቅ ያለው በሱ የተነሳ እና አሪፍ ነበር ይመስገነው። ሙሩስ በማን ትክክለኛ ስሜ? ሚካ አብዱልጋኒ መኑር ሐሰን ነው ትክክለኛ ስሜ። ሚካ አብዱልጋኒ አብዱልጋኒ። አዎ ሚካ አብዱልጋኒ አንተ ስም ነው? ትክክለኛ ስም ነው። ስለዚህ ማይኪን ከሚካ ነው ሰርካት ማለት ማይኪ ማይኬ ትምህርት ቤት ነው ማይኪ ነው ያደለው የሚያወጣው። ጓደኞች ማይኪ ይሏል? አዎ የትምህርት ቤት ልጆች ነው ማይኪ የሚሉኝ። የዛን ጊዜ እንደ ድንገት ፈርስት ኢየር ላይ ዳንስ ሞክር ነበረ ወደዚህ ወደዛ እያልኩ አንድ ራክ ባር ምናምን ምናምን እየገባው ብቻ በሆነ ሰው ምክንያት ዳንስ ጀምሬ ነበርና የመጀመሪያ ጊዜ የማይክልን ዘፈን ተከፍቶ ፈርስት ኢየር ላይ ያለ ይሄ ምንድን ነው የሚባለው አላውቀውም ብቻ ረሳሁት። ብቻ እዛ ላይ ብዙ ሰው በተሰበሰበበት የማይክልን ደንሼ ነበር እና ከዛ በኋላ ማይኪ ብለው እዛው አብረው የሚማሩ ልጆች ማይኪ በሚለው ስም በዛው ጻና። ግን አንተ ስም መቀየር የማፈልገው ለእናትህ ስትል ነው? አዎ እሷ ትገለኛለች ትወጋኛለች። አረ
እሷ ውግ ድረሳለ አረ አይ ምንም እንደዚህ አይነት ነገር ሳይሆን ያው የቤተሰብ የመጣችበት ነገር አለ አባቴ የሚመጣበት ነገር አለ እነሱ ሙዚቃ ውስጥ እንደገባ በጭራሽ አይፈልጉም መች ነው የምትወጣው ብሎ ነው ሁሌም ይደውሉልኝ እንድሰራም አይፈልጉም ቆንጆ ነው የሰራው ሙዚቃ በቃ አይበቃም ከዚህ በላይ ነው የሚሉኝ ሁሌ ደስ አይላቸው ኢቭን የስሜ እንትን ማለት ራሱ በጣም ነው የሚያናድራቸው እንደዛ ብላ አይጣሩኝ መክቶ ነው መጣው ፍንዳታ አድርጉ ይብረስ መጣ አዎ ይመቸን ፍንዳታዎች አልጣሉኝ ስለ ካሮት ነው ማለት ማነው ስሙን ያወጣል ካሮ ፒክቸርስ ይባል አንድ ካሮት ወነህ ለመናገር በነ አብረን ጊሎ ጋር አብረን ሰራ ነበርና የዛን ጊዜ ብዙ ልጆች ነበሩ ስቱዲዮ እኔንም ጭምር እና ቪዲዮ ይቸገሩ ነበር ገንዘብም ብዙ ያው ሙዚቀኛ ሲባል ሁሉም ገንዘብ ያለው ነው የሚመስለው ሁሉም ከስር ተነስተው ነው እንት የሚለውና ብዙ ሰዎች ለማገዝ አስበን ለምን አትሞክርም ብሎኝ ጊሎ ነው የጀመረው እንጂ ፈልጌ የጀመርኩት ነገር አልነበረም ስሙን ከሰውን ከትልቅ ሰው ይሄን የሰማሁት ይሄ ምክር ላይ ነው የሰማሁት ሰው ልጅ መሆን ያለበት እንደዚህ ልክ እንደ ካሮት ራሱን መጀመራ ዳብሮ ምናምን ተን ብሎ አጠንክሮ ምናን ሲሉ ነው የሰማሁት ይሄ ከምክር ላይ ሰምቼ ካሮት ቤት ወደስተ ነው ካለ ብቻ ነው የሚታይ ስታወጣውስ ስታወጣው አለ መጀመራ አርቲስቶች ደግሞ ውስጥ ብዙ ነገር ስቃይ ተሰቃይተው ምናምን ብዙ ነገር ሆኖ ነው ልክ ሲወጡ ሰው ሲያቃቸው ነው ገንዘብ መስራት የሚጀምሩት ወደ ስራ የሚገቡት ግን ታውቃለህ እንዴት ሆነ ወደ በቴሌግራሙ ደግሞ መጣችሁ በጣም በጣም ብዙ ተከታይ ነበራችሁ ብራዘር ነው በቴሌግራም የጀመረው ያኔ እንትን አይደለም አሁን ዴፊኒትሊ እሱ ራሱ ነው ያዘው የፕሮዳክሽኑም የምናምን እኔ አሁን የለሁበትም እኔ አሁን የራሴን ወደ ሙዚቃ ስራዎች ነው የገባሁት እሱ ግን የመጀመሪያ አካባቢ ላይ በትንሹ በ500 ምናምን ጀምሮ አሁን ኦሬዲ ወደ 400 ሺህ ሰዎች ሊገባለት ነው አሪፍ ነው ብዙ ሰዎችን ለማገዝ እየሞከረ ነው $100,000 ነው ተሰጥቶት ምብራል ሰው ይችላል አው አይ ያው እነሱ ወደ ቢዝነስ ቀይረው አርቲስቱንም ኦቨር ሊጎዱ ይችላሉ በሚል ምክንያቱም ኤክስትራ ገንዘብ ይቀበሏቸዋል ሰርቪስ ቻርጅ ብቻ ሳይሆን በቃ ሰው ካሮትን ብዙ ሰው የሚያየው እንደ ፕሌየር ሙዚክ ፕሌየር ነው የሚያየውና ለዛ ስለሆነ ያንን አድቫንቴጅ ወስደው አርቲስቱን ሊጎዱት ይችላሉ በሚል ተወያይተን ይቀር ገንዘቡ ይቀር በሚል ተጠናዋል እሺ የማይኪን ቆንጆ ሙዚቃ ፈንዳታ ፈንዳታ ድሩዬ ድሩዬ ተመልክተን እንመለስና ከማይክ ጋር ጫዋታችንን እንቀጥላለን። ያላችሁት ማብሪያ ማጥፊያ ላይ ነው። እኔ ላፒስ ነኝ። ፕሮግራሙ ይቀጥላል። መልካም ጊዜ። በጣም ቆንጆ ሙዚቃ እንደሆነ ተስፋ አድርጌያለሁ። ተመልሰናል። ማይኬ ስለዚህ ሙዚቃ ትንሽ አውራኝ። ስለ ፈንዳታ ፈንዳታ ድሩዬ ድሩዬ ሰዎች ምን ሐሳብ ሰጡ? በዛ ላይ አንተ ራስህ ዩቲዩብ ላይ ነህ ጫንከው? ምን አገኘህ? እውነት ለመናገር አብዛኞቹን ሙዚቃዎች ለሆፕ ለምናምንም እየሰጠው ነበር እንትን ምለውና ፕሮሰሱ በጣም ሎንግ ስለሆነ እኔ ደግሞ ቶሎ መልቀቅ ስለፈለኩ በዛ ምክንያት ለራሴ ለመልቀቅ ወስኛለሁ አጀማመሩ ደግሞ የፍንዳታ በራሴም ተመርኩዝ ነው ለምሳሌ ጸጉሪ ካለር ምናረገው የልብስ አይነት ያው እንደፈለግ ነው ነው ምናረገው ያው ጊዜ ሲሆን እና ብዙ ቦታ ያስገቡሁም እናቶችም ክለብ መስለው ይቆሉ ክለብም ያው ብዙ ቦታ ያስገቡሁም እና ብዙ ቦታ ያስገቡም አለባበስህን ምናምን ጸጉርህንም አይተው ሉክህን አነጋገርህ ሊሆን ይችላል እንደ ዱርዬ ነው የምታወራው እንደ ፈንዳታ ነው የምትናገረው አለባበስህ እንደዚህ ነው በሚል ብዙ ሰዎች እንትን አይሰጡ ለምሳሌ ጸጉር ድሬድ ሲሆን ምናምን በጣም ብዙ ሰዎች ወደ ዱርዬ ሌባ ምናምን እንደሚለው ይስተዋል ትክክል ለዛ ብዬ መጀመሪያ ጊዜ ራፍሊ ዱርዬ የሚለውን ቃል አስቀምጫት ነበርና ልክ ኮሮና ሲገባ በደንብ አስቤበት ያው ጊዜ ስለነበረኝ ወደ ፈንዳታ ፈንዳታ መጣ እና እሱ ነገር ቀያይሬ ብቻ እንትን ለማድረግ እንትን ብያለሁ የሰው የመጀመሪያ የነበረው አስተያየት አብዛኛው ሰው እንዳታወጣው ነው ስምህን ያጠፋል ነው ከዚህ በኋላ ሰው የሚሰጥህ እንትን ጥሩ ነገር አይሆንም እና ደመታወቅም አይበቃም በጣም ትንሽ ሰው ነው አራሪፍ ነው አውጣው ያለኝ አብዛኛው ትልልቅ ሰዎችም ሊሆን ይችላሉ ያሉኝ የሰጡኝ አስተያየት አሪፍ ነበር ግን ከራሴ ጋር ተማክሬ ራሴ ወሰነ እና ራሴ አውጣው አማን የሚባል ልጅ ነው እንትን ካርቶኑን ይሰራልኝ እንደው ይገርም ካርቶኑ እግራቸው ቀጥብሎ ሄደ ራሱ ነው እንደፈለክ ስራው ብቻ ብዬ አዎ ጎብዝ ክሊፕ
ከዚህ በፊት ያዊዊ በደንብ ተሰርቷል። በጣም ትልቅ ፕሮዳክሽን ነው። እኔ ግን አንተና አቀሃለሁ። ምናልባት ካለ አቅም አንጻር በዛ ደረጃ ሰርቶ መምጣቱ በጣም ከባድ ነው። ሐሳቡንም ገልጿል በያስባለሁ። ያቺ መታደርጋት ከስካሲዎቿ ምናምን ተራሱ ይቻለ ቆንጆ ነው በጣም። አው ሉክ የተወሰደው እነ ፓዋ ስቱዲዮ ፖካ ስቱዲዮ የሚባለው ጆቦይ ምናምን የሚሰሩትን ከነሱ ሉክ ላይ ነው የተወሰደው። አንዳንድ ነገሮችን ራሱ የነሱን እንትን አርገናል። የራሳችንም የኢትዮጵያ ከለር ፍሌቨር ነው ጨምርበትም። እንደውም አኒሜሽን ላይ ያለው ልጅ በጣም ቀጥ ብሎ ይቆማል ካንታ አሉ። ግን እኔ አልወፈርም እኔ አልሻለም ተወፍራለ ያ በጣም ልክ አይደለም። ላ አለባበሱስ እንዴት ነው? እንደዚህ ይሻላል ወይስ ዘናጭ ነው? ምን ይሄ ነው ይሄ ያኔ መስራ ምን አልብር አገኘበት? መንዝሊ ነው እንደዚህ አክል ብር አገኘህበት የሚባል አይደለም። ማለት በየወሩ ነው ዩቲዩብ የሚከፍልህና የሁሉንም ካውንት አላረኩትም። ግን ሌላ ሰው ከሚሰጠኝ በራሴ ራሱ መስራት ለኔ ትልቅ ነገር ነው። አንተ 1000 ብር ከመሰጠኝ እኔ በራሴ አምጥቼ 100 ብር ባገኝ በቂ ነው። ለኔም ገላገልከኝ ከመስጠት። ግን ማይኪ አሁን ዩቲዩብ ከ2 ሚሊዮን በላይ ታይቷል አርሳሰ። ስለዚህ ያን ሁላ በሚታይበት ሰዓት ላይ ከዚህ በኋላ ያን ዩቲዩብ የዘፈን ዩቲዩብ ታረጋለ ወይ የራስህን ነገሮች እየጫንክ ወይስ ሰዎችን እየተቀበልክ? አይ የራሴን ብቻ ነው የምጭንበት። ስሙ የሚለው ማይክ ሸዋ ነው የሚለውና የራሴን ነገሮችን ብቻ ነው የምጭንበት። ከዚህ በኋላ ሌላ ዩቲዩብ ላይ ልትገኛችሁ ማለት ነው? እገኛለሁ አሏሽ ለሱብ ሰባብ። አይ ማለት የራስን አዳብራት ይሄ በጣም ቆንጆ አድርገህ መታል። ከዚህ በኋላ እንግዲህ 2 ሚሊዮን ሰው ካየለ ቆንጆ ስራ ይዘህ ከመጣ ሁሉም በዛው ደረጃ ይታያል ማለት ነው። አይ ቻፓዋ ትንሽ ሜቢ እንትን ካለች ያው ሜቢ ልገኝ ይችላል። እዛም እዚህም ነው አንድ ለዚህ አንድ ለዛ እንግዲህ ከሰጡ እዚህ ቪው ይቅርብ ላይ አንድ ሚሊዮን ትቀበላል እንደማለት ነው። አንተ ምን ታደርጋለህ? ያው ለምን ትገኛለህ እንዴ? ቤት ነው የምትገኘው ማለት ሰዎች ፍንዳታ ፍንዳታ ድርዬ ድርዬ ሲሰራ ማየት እንፈልጋለን ካሉ አራሻን ጠቁማለሁ። አሁን ይሄኛው ወር ላይ ከጆርካ ጋር አብረን ማማስ ኪችን እየሰራን ነው። ከታዋቂ አርቲስቶች ጋር አብረን ሆነን ሐሙስ ሐሙስ እየሰራን ነው። እዛ ማግኘት ትችላላችሁ እኛን። ስለዚህ ሐሙስ ይምጡና ይበሉ ፍንዳታ ድርዬ ድርዬ። እዚህ ተመልሰን እንመጣለን። ተመልሰን እንመጣለን። ማይኪ አንድ ጥያቄ አዘጋጅቼለታለሁ። እሱን ጥያቄ ይሰማና ተወሰነ ችግር እንደነታ ነው ያርገን ምን ላይ ያያለ ማለት ነው። ይሄ ፕሮግራም ማብሪያ ማጥፊያ ነው። ሌላ አፒስ ነኝ። አብሮኛለሁ ማይክ ሸዋ ነው። ተመልሰናል። ከመሸጋገሪያ ሙዚቃችን በኋላ ተመልሰናል። ማይኪ ሸዋ አብሮኝ ነው ያለው። አሁን እስቲ አንዳንድ ዘፈኖችን እናነሳና በነዛ ዘፈኖች ላይ ትንሽ ቆይታ እናደርጋለን። በተለይ ግጥምን በተመለከተ እየሰራን ስለሆነ ከማይኪ ጋር እስቲ ምን ተሰማ ያየውን ነገር ንገረኝ ይለዋል። አንድ ሙዚቃ ልጋብዝህና የዛ ሙዚቃ ባለቤት ከቻልክ ስሟን፣ ከዛ በኋላ ደግሞ ግጥሙ ስለምን እንደሚያወራ የተረዳህበትን መንገድ ተነግረኛል። እሺ ካወቅኩት እስቲ አጫውቱልን። እንደ ባዳ ገር ሰው እንደ ገልባ አይተዋል ሁሉን የባሰው። ስሟን ረሳዋት እንጂ አውቃታለሁ። እስቲ ስማት በደንብ። ይህ ዘፈን ከታዋቂ ዘፈን ወይስ ይወጣ ይመስላል? በጣም ቆይቷል፣ ግን እንደገና ደግማ ሰራው። ስንት አመት ነው? 2000 ላይ ወይ 2002? 2002 መሰለኝ። ስትወጣ አልወጣም እ ስታየው አልወጣም። በጣለኝ ጊዜ ነው ፍሊስ አጥኩ። በጣለኝ ጊዜ ነው ወይልምታ ለማንኛውም አረ በጣም ማቆን ዘፈን ነው በእውነት። እሺ እሺ በቃ ላቆምሽ። ለማንኛውም ይሄ አልበም እንግዲህ በቅርቡ አትሽ ጀምበር ከሚለው ከመሰል ፋንታውን የተወሰደ ዘፈን ነው። ምናልባት ዛሬ ከማይኪ ጋር እናወራበት የፈለኩት አንድ ሐሳብ አለ። ይህ ዘፈን እንግዲህ የኤልያስ መልካ የመጨረሻ ሰሞን ላይ የወጣ ዘፈን ነው። ስቱዲዮ ሰምቼ እሷንም ማንቻት አለው ተገናኝተን ራሱ። አዎ ምናልባት ስሟ ክር ብሎ ነው። አዎ የርጎዬ ልጅ ልጅ ናት ማለት ሰሰት የርጎዬዎች የልጅ ልጅ ናት። ችግር አለብኝ። አዎ እንደው በጣም ከዘጠናዎቹ መጨረሻ ላይ ምናምን በጣም ቆንጆ ዘፈን ነበራት። ለማንኛውም እኮ 2000 ትክክል አይደል?
ሰፈደብን ብለል ተጠጋጋው አው እየዘበቱ ለት ያለ ቢወጣው 2013 ላይ ነው አሁን የሚወጣው። ማንኛውም ብዙ ሰዎች በጣም ወደውታል። በተለይ ይሄ ዘፈን ግን ታሪክ ያለው ዘፈን ነው። ምናልባት ኤላስ መልካ መጨረሻ ላይ ወይና ወይና ወይ አንተና ወይኔ ሊሂድ ነው የሚለው ሐሳቡ ወይ አንተና ፈጣሪ ነው የሚለው ካልሆነ እኔ ሊሂድ ነው የሚለው ይሄን ግጥም አንዴ ስሙልኝ። እና ምናልባት ይሄ ሐሳብና ክሊፕ የተሰራበት ሐሳብ በጣም ያስቃል። ኤልያስ የመጨረሻ ተረታው ስለነበረ መሰሉ በጣም ብዙ ጊዜ ደጋግማ የምትናገረው ይሄን ዘፈን ለመስራት ይጨንቀይ ነበር። ገብቻ አልቅሽ የነበረ ሞጣ ይሄን ዘፈን ሰርቼ ይተል ነበር። ኤልያስ ደግሞ መሰሉ የሱን ሐሳብ በግጥምም በዜማም እንድታሳርፍለት ስለፈለገ ግጥሙን ቆንጆ አርጎ ዜማውን ቆንጆ አርጎ ሰጥቷት ነበር። ለወንድ አይደለም ይሄ ዘፈን የተዘፈነው። ምናልባት አውታር ነው ፕሮዲስ ያደረገው። አውታር ደግሞ ጆኒ ራጋ ሃይሌሮት ያሉበት ነው። ይሄን ዘፈን ዘፈን ብሎ ማውጣታቸው ራሱ በክሊፕ ደረጃ በጣም ቅር አሰኝቶኛል። ምክንያቱም ኤልያስ መልካ ለፈጣሪው ነው ትመጣለህ ወይስ ሊሂድ ልምጣ ነው ይያለ ያለውና ምናልባት ትልቅ ማስተዋሻ ከመሆኑ የተነሳ ማይክን ተላል አንንቻ ሙሉ ዲቴል በደንብ ስላልሰማሁት ብዙ ነገር ማለት አልችልም። ግን እኔ ዘፈኖቹን ስቱዲዮ ላይ ራሱ ሰምቼ ነበር። በጣም ነው ያደርኩት። አዎ ስቱዲዮ አልበማን እየሰማሁት ነበር። እኔ በጣም ነው ያሰ ይሄ ዘፈን ደግሞ በጣም ይታወቅ ነው መሰለኝ። እኔ ምናልባት ድምጻታ በጣም ተመሳሳይ ስለሚሆን በብዛት ብዙ ጊዜ ከዚህ ፍት የነበረውንም ዘፈን ስታስተውሰ እሱ ነው የሚመስል። ግን ማይኪ ጣጣ ምን ታይኛል? እሺ አጉድዩዋል ይሞላ አሳውን መሰለ ኤልያስ መልካ በመጨረሻው ሰዓት ላይ የሰራቸው ስራዎች ማከል በብዛት 3 ስቴጅ አልፋል። ኤልያስ አንድ የነ ቴዲ አፍሮ የነ ትግስት በቀለም አርሳሳት የነሱ ኤጄ ነበረበት ጊዜ አለ ያስ የሚያነሳቸው ሐሳቦች። ከዛ በኋላ ቀጥሎ የመጣው ደግሞ የነ ዮብ ጊዜ ነበር ዘሪቱ ምናምን። አሁን ደግሞ መጨረሻ ላይ በነ ሉል ኃይሉ በነ መሰል ፋንታው የሚጠቅሳቸው 3 የተራዩ ወርከሮች ነበሩ። አሁን የመጨረሻው ላይ በቃ ነው ታመም ያለው እኔ አንተ ሰው ሁሉ ለመተኛት ይቀዳደማል ይያለ ነው የሚያሳውቀው። እና በዚህ አይነት ደረጃ የዘፈነው ፈጣሪ ጋር ነው ሰደኝ ወይ ካልሆነ አንተና ወይኔ ደሞ ልምጣ ይያለው ነውና በዚህ ደረጃ የተሰራን ክሊፑን እንግዲህ ከወንድና ከሴት ጋር ግንኙነት ጋር አርገው ነው የሰሩት። ሙዚቃው በጣም አረ በጣም አሪፍ ሙዚቃ በጣም ቆንጆ ሙዚቃ ነው። ግን ምን አለ ክሊፑንም በተፈላጊው ደረጃ ቢሰሩት የሚል ሐሳብ ነበረኝ። ምናልባት በዛ ላይ ኤልያስ መልካ በጣም ትልቅ ባለሙያ ነው። ብዙ ሰዎችን ያወጣ ነው በጣም ትልቅ እና አውታርንም ማተለቅ የሚቻለው ምናልባት ኤልያስም ብቻ ስላለበት አይደለም። ከስር ያሉት ሰዎች በጣም መስራት ይኖርባቸዋል። ሰዎች ይጠብቋቸዋል። በጣም ብዙ ሙዚቀኞች ሰልፍ ይዘው እየጠበቁ ነው እና አውታር መነቃቃት አለበት። ችግሮቹን ከወዲሁ እየነገር ናቸው። ካልሄደ ማንም ሊነግራቸው አይችልም። ለማንኛውም የዛሬ ግጥም ትንተና ከማይኪ ጋር የሳተ ቪዲዮ ለማሳየት ሞክረናል። ቀረ ምትሉ ሀሳብ ካለ ማይኪ? ምንም የለም። ማመስገን ነው እኮ ቀረ ምትሉ ሀሳብ ማመስገን ሁሉንም ነገር ለአወራው ፈልጌ አላስወራልከኝ ምናምን ምትለው ካለ እሱማ ሙሉን አወራሁብህ። እንደ ብዙ ጊዜ ሰውን አታስወራ ነበራ። እሱን አውቄ ነው የገባሁት። ተዘጋጅተህ የገባሁት እዚህ ጋማ ቆይ ምናምን እያለ። ለማንኛውም ማመስገን የምፈልገው አጠገቤ ላሉ በሙሉ ጓደኞች፣ ሰፖርት የሚያደርጉኝ ቀጥል ጎበዝ በርታ ለሚሉኝ ጓደኞች እና ለፋኖቼ በጣም አመሰግናለሁ። ስላሳመናችሁልኝ ጥሩ ነገር ነው ያደረግከው፣ መጥፎ ትክክል አይደለም ላሉኝን ስላሳመናችሁልኝ በጣም አመሰግናለሁ። ከዚህ በኋላም የተሻለ ሆኜ እገኛለሁ። በጭንቅላትም በብዙ ነገር የተሻለ ሆኜ ለመገኘት ሞክራለሁ። ቤተሰቦቼን አመሰግናለሁ። አብሮ ያደጉ ጓደኞችን በሙሉ አመሰግናለሁ። ወዳጃለሁ። ይመቸን አንቺንም አመሰግናለሁ። አንቺም በጣም እንደ ብዙ ነገር እያረክልኝ ነው። ይመቸን ለጨዋታ ያለው እንደውም ቁረጠኝ ነው። ለማንኛውም አይ ነኝ ለማንኛውም ማይኪ እንግዲህ የነበረን ቆይታ ከልብ አመሰግናለሁ። በጣም ቆንጆ ቆይታ አደረገናል። ላጲስ ነበርኩ። ፕሮግራም ማብሪያ ማጥፊያ ተወዳጁ አርቲስት ቲቪ ይህን ፕሮግራም አስተላልፎላችኋል። አበቃው። የሳምንት ሰው ይበለን። ጤና ይስጥልን።